ናግባ ካርታ ነው መሰለኝ ካርታ ሲወድ ይባቡለት ባቡለት ታግባ አዚ መለሳር ባዳ አሽር ወይ ነው ካዘ ተኛ ሻቤት ዲ ነው ካርታ ደንታ ታደርሽ ነገር አስቲ ጋይላ አለ ያም ያም ወራሙ ያረሙ አሞረኝ ወያን ካንደ
አረዳኔ አረጋ ጊዮርጊስ እስሚኝ ቤት ገብታውን አበላ የኛ ቤት ባዶ ሲሆናል ሰርፕራይዝ አላት ወይ ጠብቀኝ እሷን ጠብ አረጋታል የምን ሰርፕራይዝ ሰርፕራይዝ ብሉ ተራ ሰርፕራይዝ አይደል ጠብቀኝ እዛው እሺ በደንብ ነው እሺ ባመት ባል ሽሮ እንዴት እንደምበላሰ ተበዳቡ አይደል ቀመስካት? እያት ሰርፕራይዝ አችል። እይ እንጀራ ቀርብና በደም ባርገን ቀምሳታል። እያው አሁን ሽሮ ነው ልንለው አችል። እንቁላል ስለገባበት አይደል? ይባል አችል። ይባል አችል እንዴ? አው እርግጥ ነው። ሙሉ በሙሉ ዶሮ ነው ልንለው ባንችልም የዶሮ አንዱ አካል የሆነው እንቁላል ስለገባበት ዶ ልንለው ይችላል አይደለ? ምን እንለዋለን? ዶ። እስቲ እንድገመው። ዶ። አዎ። ለሮም እንጎደለው? አጥንት ጎደለው። ጎሽ። አጥንት ነው የጎደለው። አጥንት ደግሞ ከእንቁላል ነው አይደል የሚመጣው? ወደ አጥንትነት የሚቀየረው እንቁላል አይደል? አዎ። ስለዚህ እኮ አዎ ዶም በለው ዶም በለው በሱ እንስማማ አይደል? ተስማማን? ለምቀም ሳትም ይብሳል ብዬ እኮ ዋውን ሙሉ አጠጣው ዶሮ አደረገው አይደል ከዶ
ይሰማሉ? አመት ማሉ ምክንያት በማድረግ ቤተዘመዶቼን ለመጋበዝ ቅርጫ ስጋ ግዛ አምጣልኝ ብዬ ብልከው ጭንቅላት ደረሰኝ ብሎ ይሄ የሚያዩት ልጅ ይሄን ይዞልኝ መጣ። አሁን ይሄ ልጅ ነው ምላርግ እንዴት አሪያኔ ቆይሽ ወሽ ምላርግ ይሁን ምን እንደሆነ ታቃል። መጀመሪያ ቅርጮቹ ጋር ጋሽ ማናቸው ገይ ከዛ በኋላ እጣው ሲወጣ በቃ ጭንቅላ ደረሰኝ። እኔ ምላርግ ታዲያ አድሌ ነው አዩ አይደል? አዩ ምን ጭንቅላት ይሄን ደረሰኝ ይዞን መጣ። እንዴት ብሎ ነው ጭንቅላት የደረሰ አንተ? እና እኔ ምላርግ በቃ እጣው ሲወጣ አድሌ ነው ጭንቅላት ሰጡኝ ይዤ መጣ። እድዬ ነው ቅርጫ ሲባል ሲጀመር እኮ ስያሜው የወጣው ቅርጫ የሚለው የሚከፋፍል ነገር ይሄ ጭንቅላት ቢሆን ራሱ ምላስ አለው አይን አለው። ድጋሚ ደግሞ ሰረብለም በዶላ ሰረብለም የሚባሉ ሶስት ክፍሎች አሉ። እነሱ እንኳን እኮ የሉትም አይደል እንዴ? አዎ እውነት ነው እውነት የሉትም ምንም ነገር የሉትም። ናው ያለው አስወጣልኝ ይሄ ሰውዬ። ለምሮ ሞታ ና ካመጣበት ሰት ና ካመጣበት ሰት ያራ አንድ ነገር በላጤ ሰው በሬለኔ በረለ በመጥበስ ልጃችሁ ልገሉ ነው እንዴ? እኮ ንገሩ ምንድን ነው የሚሉት? በቃ ጭንቅላት እጣ ደረሰኝ አለች። ይሄ እንደው ለሰው ማጥረለኝ ያለኝ እንጂ ምን የላይ ነው እንደው ሰበብ የምታደርጉብኝ? ለምን እኔ ዶየን አልበላም ተው እንጂ እናንተ ቀጫ ስገቡ ትፍሽ ብላችሁ ለኔ አልነገራችሁ። ጭንቅላት ሲሆን ግን እኔ በር ላይ መጣችሁ። ደግሞ ያንተ ጦስ ነው ልጄን ንክች እንዳያረጉብኝ ስጋው ባፍንጫ ይወጣ እንዴ? ጭራሽ ተደረብሽላት አንቺ። የምን ልጄ ነው የምትየው? እርጎ ጠጥተሽ ነው እንዴ የወለድሽው? እሳቸውም እኮ ለልጁ መገኘት ኃላፊነት አለባቸው አይደል እንዴ? ብቻሽን የፈጠርሽው እኮ አይደል?
አረ እንደው ንገራት ልጄ ልጄ ያለች አፍንጫዬ ላይ እኮ ነው ያወጣው አፍንጫዬ ላይ። አረ ምን ባል ማለት ነው ጭራሽ እንደሌለ ነገር የለኝም እንዴ? አሁን እንደው ምን ይረባል? ዘመድ አዝማዶችን ጠርቼ እኮ ነው ጉድ የሰራው። ሰው ሆኖ የማይረባ ይሄ ያው ሬዲዮና ቴሌቪዥን ይከታተላሉ አይደለ? አይደለም የሚገባ ስንት ወገኖቻችን ናቸው ደማታ ኩላሊታቸው አይን የሚሰጣቸው አጥተው በቤቱና በያክም ቤቱ ተኝተው ያሉ። ስለዚህ ማምን አለው ለነሱ ወስዶ ስፔር ፓርት በማስደረግ አይረባም ያላችሁት ልጃችሁ እንዲረባ ማድረግ። ስፔር ፓርት ማለት መለዋወጫ ነው። ያው ወስዶ መለዋወጫ ማስደረግ ምን ማለት ነው? የሰው ጋራጅ ተከፈተ እንዴ? ልጅን ስፔር ፓርት የምታደርገው እንዴ? ስትናከሱ መታችሁ እኔ ላይ ተስማማላችሁ እንዴ? ብንናከስስ ልጅን በቁሙ ትበታትነዋለህ? አይረባም ያላችሁት እናንተ። እንዲረባ ብዬ ነው የበታተንኩት። በቁሙ አይረባም ብላችሁት የለ እንዴ? የሰው መፈረጃ ሊያረጉኝ ነው እንዴ ዛሬ? አበስ ባላሉ ጭንቅላት ይዞ ይመጣል እንደ ቅርጫት ተብሎ። እማይረባ ልጃቸውን እንዲረባ ባደረግኩላቸው እኔ ላይ አፋቸውን ይከፍታሉ እንዴ? ደግሞ ጭንቅላታቸውን እዚህ ይዘው ምን አይነት አይ አጥቤ አይደለም በልቼ ነው።